ልክ እንደ ማቴዎስ ልክ እንደ ማቴዎስ እጁ ወደ አንተ ዘርግቷል ና ታሪክህን ቀይረዋለሁ ሸክምህን አራግፈዋለሁ መታወቂያህን ቀይረዋለሁ ና አሳርፋለሁ ና እኔ የህይወት ውሃ ምንጭ እኔ ረፍት ሆናለሁ ና ና ሳታመነታ ልክ እንደ ማቴዎስ የሚያሳፍረው ኃጢአት ነው እኔን መከተል አይደለም አመጻ ነው የሚያሳፍረው ዛሬ ልክ እንደ ማቴዎስ እኔ እንድጸልይልኝ ፈልጋለሁ ጌታ መቀበል ፈልጋለሁ ወደ ኋላ ብዬ ነበር ከሱ ጋር መስማማት ፈልጋለሁ ኪዳኔ ማደስ ፈልጋለሁ እንድጸልይልኝ ፈልጋለሁ ይሄን ጌታ ማምለክ ፈልጋለሁ መጽሐፍ ቅዱስ ማንበብ ፈልጋለሁ የምትሉ ሰዎች ካላችሁ እጃችሁን አሳዩኝ ከዚህ ጌታ ጋር መስማማት ፈልጋለሁ ተረትቻለሁ ተሸንፊያለሁ ኢየሱስ ላንተ ቸንሰትቻለሁ ዛሬ በፍቅር ተማርኬያለሁ ከዋላይና ወድጄሃለሁ ለማዳን ስራ መርጬሃለሁ ሰዎችን አጥማጅ አድርጌሃለሁ ሳበኝ ጌታዬ እኔም ተረታው ከልብ ወደድኩ ሕይወቴን ሰጠው እስከ ዘላለም የኔ ጌታ ወድሃለሁ የኔ ደግ ወድሃለሁ በቃ ካንተ ጋር መስማማት ፈልጋለሁ ሕይወቴን ላንተ መስጠት ፈልጋለሁ ዘመኔን ላንተ መስጠት ፈልጋለሁ ከጠራኸኝ ከወደድከኝ ከዚህ በኋላ ዘመኔ አንተ ነው ነው ወደዚህ ኢየሱስ አያሳፍርም እሱ ረፍት ነው ወዳለሁ እኔ ይባት ተረትቻለሁ ተሸንፊያለሁ ኢየሱስ ላንተ ቸንሰትቻለሁ ወደ ኋላ ብዬ ነበረ አሁን ግን ካንተ ጋር መስማማት ፈልጋለሁ ኪዳኔን ማደስ ፈልጋለሁ አንተን ማምለክ ፈልጋለሁ ምትሉ ካላችሁ ወደዚህ ነው ወዳችኋለሁ አይታፈርም በኢየሱስ ዛሬ ታሪካችሁ አድራሻችሁ ዘላለማችሁ ነው የሚቀየረው አላይና ወድጄሃለሁ ለማዳን ስራ መርጬሃለሁ ሰዎችን አጥማጅ አድርጌሃለሁ ሳበኝ ጌታዬ እኔም ተረታው ነይ የኔ ዓለምን ተፋችና ነይ ከዚህ በኋላ ውበትሽ ለዓለም አይሆንም ውበትሽ ልጅነትሽ ሴትነትሽ ለዓለም አይሆንም ና የኔ ወንድም ጌታ ኢየሱስ ይወዳል አጠብቅና ወደዚህ እንደገና በንሳ መመለስ ፈልጋለሁ ሚል ሰው ካለ ና ና ኢየሱስ ይወዳል ታሪክን ይቀይረዋል አድራሻን ይቀይረዋል ዘላለምህን ይቀይረዋል መገኛህን ይቀይረዋል ሳበኝ ጌታዬ እኔም ተረታው ና ወደዚህ ጌታ ኢየሱስ ይወዳል ና አላችሁ እዚህ ውስጥ አላችሁ አላችሁ የሚገርማችሁ ነገር ልንገራችሁ ስማ ኢየሱስን መቀበል ማለት ሃይማኖት መቀየር እንዳይመስል ከጊዜያዊነት ወደ ዘላለማዊነት ከውጫዊነት ወደ ውስጣዊነት አድራሻ መቀየር ማለት ነው ና ኢየሱስ ከዘር በላይ ነው ኢየሱስ ከሃይማኖት በላይ ነው ኢየሱስ ከጓደኛ በላይ ነው ኢየሱስ ከገንዘብ በላይ ነው ና ኢየሱስ ይወድሃል ታሪክን ይቀይረዋል ታሪክን ይቀይረዋል ዘላለምን ይቀይረዋል አድራሻን ይቀይረዋል ነው እዚህ ውስጥ 20 ሰዎች አላችሁ ነው 20 ሰዎች አላችሁ ይሄ ለእናንተ ይሄ ለእናንተ እድል ነው ለአንዳንዶቻችሁ የመጨረሻ እድል ነው ተነሱ ተነሱና ኑ ወደዚህ ሮጣችሁ ኑ ከላይ አላችሁ ና አንተን ነው ምጠራና ተፋታ ከዓለም ጋር ተፋታ ከነዛ ጓደኞች ተፋታ አታመንታ ሂሳብ አትስራ ቆይ በኋላ አትበል አሁኑኑ ተነስ ሁሉን ጣልና ና ጌታ ኢየሱስ ክርስቶስ ይወድሃል ኢየሱስ ክርስቶስ ይወድሃል መዳን በክርስቶስ ኢየሱስ ብቻ ነው ወጣትነት ለኢየሱስ ለጫታ አይደለም ለሲጃራ አይደለም ለመጠጥ አይደለም ለማይጠቅም ነገር አልና ሩጥና ና ጌታ ኢየሱስ ይባርክ ኢየሱስ ክርስቶስ ይወድሃል ና ወደዚህ ኢየሱስ ክርስቶስ ይወዳችኋል ጌታ ኢየሱስ ክርስቶስ ይወዳችኋል ኑ ወደሚያሳርፋችሁ ጌታ ወደማያሳፍር ጌታ ወደማይተው ጌታ ወደማይጥል ጌታ ነው ወደዚህ ይወላችሁ ከዚህ ስትመለሱ ብር ይዛችሁ አይደለም ተሄዱት ወርቅ ይዛችሁ አይደለም ተሄዱት የዘላለም ህይወት ይዛችሁ ትሄዳላችሁ የዘላለም ረፍት ይዛችሁ ትሄዳላችሁ የዘላለም ረፍት የዘላለም ረፍት የዘላለም ረፍት የዘላለም ረፍት ይዛችሁ ትሄዳላችሁ አንተ ፍቅር ነው ያን በርከ ከ ለከተል ወሰ
ጥሩ ጌታዬ አያሳፍርም የኔ ጌታ አያሳፍርም ግዴለም ኮፍያንም ቢሆን አውልቀና በተለያየ ሁኔታ ውስጥ አልፋል ወደዚህ ወደ ጌታ ወደ ኢየሱስ ክርስቶስ ጋብዛችሁ በህይወታችሁ ዘመን ማትጸጸቱበት ድንቅ ውሳኔ የማታፍሩበት ድንቅ ውሳኔ ቢኖር ኢየሱስ ይባላል የማይተው ጌታ የማይከዳ ወዳጅ እስከ ሽበት እስከ ሽምግልና የሚሸከም እርቃኑን በቀራንዮ መስቀል ላይ የሞተላችሁ የወደዳችሁ እስከ ዘላለም ድረስ የሚወዳችሁ እዳችሁን የከፈለ ዛሬ አድራሻችሁን የምትቀይሩት ሲላንተ ቼንሰት ቻለው ዛሬ በፍቅር ተማርከለው መቆጥረው ጽድቅን ለኝ አስደስ ቺማላውቂ እንዲያወዶይ በምረቱ ለመቆም በቃቡይ በፊቱ እንዲያወዶይ በምረቱ ለመቆም በቃቡይ በፊቱ ከፋርጉና ጆቻችሁን የመዝሙር ዘምሩ ሃሌሉያ ያ ማቴዎስ ነኝ ነኝ ያ ቀራጭ ነኝ ነኝ ያ አጥያተኛ ነኝ ነኝ የወደረው ሚወድ ሞልቷል በሃገሩ መች እንደዚህ ሆነና የአንተ ፍቅር ከሰው ይለያል አንተ የእግዚአብሔር ፍቅር ነህ አንተ ጋሬ ፍቅር ነህ አንተ ጋሬ ፍቅር ነህ ቻቹ ወደ ላይ ከፍ አርጉና እኔ መለውን ከኔ ጋር እንድትሉ ጠይቃቸዋለሁ እንደተንበረከካችሁ ጌታ ኢየሱስ ሆይ ጌታ ኢየሱስ ሆይ ወዳለው ወዳለው አንተ ለኔ መድኃኒት መድኃኒት ቤዛ ቤዛ አድርጌ አድርጌ ተቀብያለሁ ጌታ ሆይ ጌታ ሆይ ኃጢያቴን በደሌን ሁሉ ይቅር በለኝ ራሴን ዓለምን ኃጢያትን ከጃለሁ ከዚህ በኋላ ዘመኔን ላንተ ብቻ አስገዛለሁ ጌታ ሆይ
አንተ ጌታ እንደሆንክ አንተ ጌታ እንደሆንክ ከሞትም እንደተነሳ ከሞትም እንደተነሳ አሁን በአፌ መስክራለሁ አሁን በአፌ መስክራለሁ ደሙን በልቤ አምናለሁ ደሙን በልቤ ከዚህ በኋላ አንተን ብቻ አመልካለሁ አመልካለሁ ልጅ አርገ ስለተቀበልከኝ አመሰግናለሁ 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 በደምህ ጠበኝ በደምህ ጠበኝ ሃሌሉያ ሰውሎኒ ሰራ ኦኒክን ብልኩሽ ባንድራይኒ ብቻ Jesus love me chai Ashgari bahre lupunia la la perfect one nothing ira suarge yemaike bani kubrala and yes ዘምሮ ዘምሮ ዛሬ ሰይጣን ከሰረ ሰይጣን ከሰረ ሰይጣን ከሰረ ሰይጣን ከሰረ በዘመናችሁ እማትጸጸቱበት ድንቅ ውሳኔ በብዙ ነገራችሁ ተጸጸታችሁ ሊሆን ይችላል እንዲባለው ሰንኩ እንዲባላረኩ እንዲባለው ነብላችሁ በዘመናችሁ እማትጸጸቱበት ድንቅ ውሳኔ ቢኖር ጌታ ኢየሱስ ክርስቶስን የህይወታችሁ መድኃኒትና ቤዛ አርጋችሁ ተቀበላችሁበት ውሳኔ ይህ ከናንተ ውቀት ከዘራችሁ ከክብራችሁ ከማንነታችሁ ከጊዜያዊ አድራሻችሁ መልካችሁ ጊዜያዊ አድራሻችሁ ነው ከናንተ ጋር አይዘልቅ ዘራችሁ ጊዜያዊ አድራሻችሁ ነው ቁመታችሁ ጊዜያዊ አድራሻችሁ ነው ምናልባት የ70 የ60 የ80 አመት አድራሻ ነው ኢየሱስ ክርስቶስ ግን የዘላለም ህይወታችሁ የዘላለም አድራሻችሁ ነው ስለዚህ በጣም ወዳችኋለሁ ማቴዎስ ሌዊ ከነዛ ሰዎች ጋር እዛ ሰፈር እዛ ቦታ ላይ ላለመቀመጥ እንደወሰነ ካሁን በኋላ እዛ ሰፈር በዛ ሁኔታ በትላንትናው ማንነት ተመልሳችሁ ላትገኙ ከትላንትናችሁ ጋር የተፋታችሁበት ዳግም የተወለዳችሁበት የሁለተኛ ልደታችሁ ቀን ነው አጨብጭቡ ለጌታ
ዘመን